እሺ አድማጮቻችን ተመልሰናል የኢትዮፒካሊንክ የተለያዩ ጉዳዮችን እያቀረብን ነው የምንገኘው ስለሌለው ሌለው መስቅ እያነሳን ነበር ከሙዚቃ በፊት አሁን ደግሞ ስለ ቴስላ ድርጅት በጣም አሪፍ ጃፈር መጽሀፍት መደብር የፕሮግራማችን ስፖንሰር ነው በጃፈር መጽሀፍት መደብር በጣም አሪፍ አሪፍ መጽሀፍት አሉ ሄዳችሁ በተሸምቱ አሪፍ ነው ዋጋቸውን በጣም በጣም ቅናሽ ነው በይልማ በ የተዘጋጀው በአስራስድስተኛው ክፍለ ዘመን ኢትዮጵያ ታሪክ ላይ የሚያተኩረው የኢትዮጵያ ታሪክ በ በአስራስድስተኛው ክፍለ ዘመን የተሰኘው መጽሀፍ በድጋሚ ታትሞ ለገበያ ቀርቧል በእንግሊዝኛ የተጻፉ የእንግሊዝኛ መጽሐፍትም ለሀገራችን ገበያ የበቋሉ የኒኮሎ ማኪያቬሊ ዘ ፕሪንስ የካርሎስ ኤስ ቬክ ማይንድ እነዚህ ይገኛሉ ሌሎችም አንድሮሜዳ የኢትዮጵያ የሚስጥር ሳጥን በጥበብ ቁልፍ ሲከፈት ቁጥር ሁለት መጽሀፍ በዶክተር ሮዳስ ታደሰ በዶክተር ጌትነት ፈለቀ የተጻፈ ነው ሌሎችም አሉ በቅርብ ጊዜ ውስጥ ታትመው በጣም ብዙ እየተነበቡ የሚገኙ የግሬሻን ባልታሰር የብልህነት መንገድ የተሰኘው መጽሐፍ አለ ኤፍሬም ጀማል ተርጉሞታል አውሮፕላን እንዴት ይበራል በአብርሃም ደበሌ የተጻፈ መጽሐፍ ነው የአውሮፕላንን ጥበብ የምናይበት ነው ሌሎች በጣም አሪፍ አሪፍ መጽሐፍት አሉ ከጃፈር መጽሐፍት መደብር ታገኟችኋላችሁ ለጋር ከባቡር ጣቢያ ፊት ለፊት ኖክ ማዲያው አጠገብ የጃፈር መጽሐፍት መደብርን ማግኘት ትችላላችሁ ከቴስላ ጋር የተያዘ ከኤሎን ማስክ ቅድም ነበር ያደራን ስነ ና እንደውም ካሉት በጣም በአጭር ጊዜ ውስጥ ነው አይደል ካምፓኒው በአስራ ሰባት አመት እድሜ ውስጥ ነው ይህን ያህል ሄደው እና በጣም በፈጣንነትም ይህን ያል ገንዘብ ያገኘ ከአማዞን ነበር እየመራ የነበር አሁን ደግሞ ዞራል ማለት ነው አማዞን ሀያ ቤቶች ውስጥ ነው ያሉ አይደል የድርጅቱ እድሜ ማለት ነው እና ይሄኛው በሁለት ሶስት በፈረንጆች አቆጣጠር ነበረ የተጀመረው አሁን ይሄ ቢሊዮነር ከመስራቾቹ መካከል አሉ ሁለት ሰዎች ነበሩ የመሰረቱት ኤብርሃርድ እና ተርፍሊንግ የሚባሉ ሁለት ኢንጂነሮች እና ሀሳቡ በኤሌክትሪክ የሚሰሩ መኪኖችን የለም አሁን እያደረጉ እንዳሉት ሙሉ ለሙሉ ወደ ገበያ ማስገባት ከይ ከነዳጆ ከቤንዝ ብቻ ከእንደዚህ ወጣ ያሉ ግን ፈጣን መሆን የሚችሉ ብዙ መሄድ የሚችሉ እና ሰዎች በቀላሉ ገንዘብ ሊያገኟቸው የሚችሉ ነገሮችን እንስራ ነው እና ቴስላ የመጣው ሀሳቡ ደግሞ ለኒኮላ ቴስላ እሱን ለማስታወስ በሚል ነው እሱ ያው ኤሲን የፈጠረው ኦልተርናቲቭ ከረንት የምንለው ማለት ነው ሌሎችም ብዙ ፈጠራዎችም አሉት ግን በቃ ይሄ በሱን ለማስታወስ በሚል ሀሳብ ስሙን ሰየሙት መጀመሪያ ግን ከቴስላ በፊት ሌሎች የሞከሩ ነበሩ ይሄ የኤሌክትሪክ መኪናዎችን በተለይ በጣም ስኬታማ የሚባለው ጂሲ ነው ጄም ሞተርስ የሚባለው ይሄ እንደውም እነሱ ካደረጉት ከአስ ዓመት በፊት አካባቢ ነበር የሞከረው ከ1996 ከ99 ድረስ ወደ ምርት የገባበት ከዛ በፊት ግን ሙከራ የተለያዩ ነገሮችን ያደረገበት እነዚህ ያው በፈረንጆቹ ነው አመተ ምህረቶቹ ማለት ነው እና ግን ያን ያህል ተፈላጊነት አልነበራቸውም። በጣም ስኬታማ ነበር በሺዎች የሚቆጠሩ ወደ ስድስት መቶ አካባቢ የሚሆኑ መኪኖች ተመርተው ነበር ግን የትኞቹም መኪኖች ደግሞ ወደ ገቢ አልገቡ ነበር ለምን ልክ ጥናት ሲያደረጉ ያን ያህል ፍላጎት ያለው ሰው አልነበረም ገና ቻርጅ አድርጌ ወይ ብቻ በቃ አሁን እናሰባቸው የምንችላቸው ነገሮች የሉም እነሱ ነበር እንደ መክንያትነት ያቀረቡት ለሶስት ዓመት የተደረገ ፕሮጀክት በጣም ስኬታማ የነበረ ነገር ግን የሰዎች ፍላጎት አይኖርም በሚል የተተወ ፕሮጀክት ነበር ማለት ነው የጀነራል ሞተርስ ፕሮጀክት ከዛ በኋላ ግን እነዚህ ሁለት ጀነሮች አንድ ላይ ሆኑና በ2013 ዓመት ቴስላ ሞተርስ ተሰየመ ወደ ስራ ገቡ በአበቱ ነው ኤሎን ማስክ ወደዚህ ስራ የገባው ልክ ሲያይ አሪፍ ቢዝነስ ነው እሱም ደግሞ በእነዚያ ነገሮች ላይ እየሰራ ነበር በጉሉ ማለት ነው ግን እነሱ ወደፊት ለፊት የደለም በተሻለ በኢንጂነሪንጉ ላይ ከሱ በተሻለ ሄደው ነበር ብዙ ነገሮች ሰርተው ማለት ነው እና በቃ ኢንቨስት ላርግበት አብረን እንቀጥል በሚል መጣ የመጀመሪያ ኢንቨስትመንቱ ሰላሳ ሚሊዮን ዶላር ነበረ ያው ያኔው ሰላሳ ሚሊዮን ዶላር ነው አሁን ወደ መቶ ሰባት ቢሊዮን አካባቢ የደረሰው ማለት ነው ግን ያው የሰላሳ ሚሊዮን ኢንቨስትመንት ነበረበት ከዛ ሁለት ሺ አራት ላይ እሱ ተቀላቀለ እስከ ሁለት ሺ ስድስት ድረስ የኢንጂነሪንግ ስራዎች ነበሩ ሲሰሩ የነበሩት ፕሮቶታይፕ ኮንሰፕቱን ጀነሬት ማድረግ ማለት እንዴት ሊሰራ ይችላል ያልተሞከረ ነገር ነው ወደ ገቢያ ገብቶ ማለት ነው እና እንዴት ከኤሌክትሪኩን ከዛ በኋላ ሞተሮቹን እንዴት ማንቀሳት ይሻል እናስባቸው የምንችላቸውን ነገሮች ማለት ነው እና በፕሮቶታይፕ ደረጃ ሁለት ስድስት ላይ የመጀመሪያው መኪና ወጣች ከዛ በኋላ ሁለት ስምንት ላይ ግን በቃ ሰዎችም ሊያዋት ሊነኳት የሚችሉ ደሮድ ሮድስተር የተባለው የመጀመሪያ ሞዴል ነው የወጣ ሁለት ስምንት ላይ ያኔ ከጀነራል ሞተርስ በኋላ የመጀመሪያ ሞከሩት ናቸው ወደ ገበያም ደግሞ ይገባል ብለው ተነርቶም ታይቶ በደንብ የሰራ መኪና ነበርና ብዙ ዘገባዎች ነበሩት ፈላጊዎችም አንድ ላይ ነበሩት የመጀመሪያው ራሱ የመመስክ ነበረ ያሽከረከረ ከዛ በኋላ ግን ሲኦም እንዲሆን ደግሞ ተደረገ በቃ የዋና ሀላፊ እንዲሆን የድርጅቱ ማለት ነው ከዛ በኋላ ግን አሁንም እንዳልኩት ያን ያህል የሰዎች ፍላጎት ያን ያህል የማሳመኑ ነገር የለም። ብዙ አልነበረም እንደውም ጀነራል ሞተርስ መጀመሪያ ከወደቀባቸው ምክንያቶች መካከል የባትሪ ጉዳይ ነው በቃ በአንዴ ቶሎ ቻርጅ አያደረግም ሲቀጥል ደግሞ ቶሎም ነው የሚያልቀው ብዙ አሄድላቸው ነበር እና ይሄ ሮድስተር ብለው የመጀመሪያ ያወጡት ተስላ ያወጣው መኪና ግን ወደ መቶ ኪሎ ሜትር በአንድ ቻርጅ መሄድ ይችላል ግን አሁንም የዚህ ችግር ደግሞ የሆነው ባትሪውን ቻርጅ ለማድረግ ከ24 ሰዓት እስከ ይፈጃል ማለት ነው በየሁለት ቀኑ ማለት ነው እየረዳ ሁለት ቀን አሳማኝ ላይሆን ለምን ነው ማለት አሁን ላይ ግን ስ ሰዓት የነበረው ባትሪ አሁን አንድ ደቂቃ ነው የሚፈጀው ሙሉ ለሙሉ የተስላ መኪናዎችን ቻርጅ ለማድረግ ማለት ነው እና ምን ያህል እንደሄዱ ነው እንግዲህ በእነዚህ አመታት ውስጥ ከዛ በኋላ እስካሁን ያው ወጡ መኪኖቹ እንደዚህ ያሉ ግን ውድም ነበሩ ከመቶ ሺህ በላይ ነበር የሚያወጡት እያንዳንዱ ያን ያህል ገዢ ማልነበራቸው ምንም አይነት ትርፍም የለውም ይሄ ድርጅት ማለት ነው እንደውም ሁለት አስር ላይ ወደ ባንክራፕሲ ሄድ ወይ ደግሞ ወደ ኪሳራ የለም የዛሬ አስር አመት ነው እንግዲህ ሙሉ ለሙሉ ወደ ኪሳራ የመጠጋት ነገር ነበረባቸው ከአቅማቸው በላይ ሆነ የራሳቸው ገንዘብ አልበቃ ያለበት አመትም ነበረ አበቃ እስከ አምስት በመቶ የሚሆኑ ሰራተኞቻቸውን ያባረሩበት አመት ነበር አቅማቸው በላይ ሆኖ ማለት ነው ያን ደሞዝ መክፈሉ ቴክኖሎጂንም አለማመዱ እንደዚህ ማለት ነው ከዛ በኋላ ሁለት ሺ አስር ላይ አማራጭ ሲያጡ ወደ ፐብሊክ መሄድ ወይ ደግሞ ወደ አክሲዮን እንደማድረግ ገበያ ላይ ወጡ ሰዎች ሄደ እንዲገዙ የለም እንደሱ ማድረግ የመጨረሻ አማራጭ ሆነ ተገኘ ማለት እስከዛ ድረስ ግን በተሻላቸው አቅም ሀሳቡን ሲያዩት በቃ በጣም ብዙ የሚያስኬዳቸው ነው ገንዘብ ሰርቶ ብዙ ሊሄዱበት የሚችሉት ግን ያን ያህል መሄድ ስላልቻሉ ሰዎች እንዲቀላቀሉበት ተደረገ በመጀመሪያው ዓመት ሁለት ሺ አስር ላይ ብቻ ወደ ሁለት መቶ ሀያ ስድስት ሚሊዮን ሰበሰቡ ከተለያዩ ሰዎች ሄድ ከገዙባቸው ማለት ነው ከዛ በኋላ ከ2010-እስከ2013 ግን አሁንም የሚከብድ አመት ኪሳራ የለውም ግን ዜሮ የሚባለ የለም በቃ ኪሳራ ምንም የለውም ይከፍላሉ እጃቸው ላይ የሚገባ ምንም አይነት ገንዘብ አልነበረም መስራቾችም ላይ እነዚህ ትላልቆቹ ኤለማስክ ገዢዎችም ሰው ችሉ እነሱ ላይ ምንም የገባ ነገር የለም ያኔ ግን ችግር ምን ሊሆን ይችላል ለዚህ ነገር ማለት ነው እና ለምን ሰዎች በብዛት ይሆን ያህል በቃ ሊጠቀሙባቸው የሚችሉ መኪኖች አሉ በትንሽ ገንዘብ ሊገኙ የሚችሉ እነዚህ ከመቶ ሺ ዶላር ብላይ ነበረ ሮድስተሩ የነበረው ሞዴልቱ የሚለው መኪና ለምን አናስተዋውቅም በሚል ከሰባ አምስት ሺ ና ከዛ በታሽ ዶላር በሆነ ገንዘብ ሊገዛ የሚችል መኪና አናስተዋወቅ በሚል ነው የመጣው ማለት ነው ከዛ በኋላ እሱ ላይ መስራት ጀመሩ እስከ ሁለት ሺ አስራ ሁለት ድረስ እንዳልኩት ኪሳራ የነበረበት በዜሮ እስከ 25 በመቶ ድረስ ያባረሩበት ነበር ልክ የመጀመሪያው ትርፍ የተገኘው እንግዲህ ከካምፓኒው ምስረታ ከ ዓመታት በኋላ በፈረንጆ ሰው ቁጥር ላይ የመጀመሪያው ሩብ ዓመት ላይ ነበር ትርፋቸውን ያገኙት ማለት አስቡት አሁን ቢሊዮነር የነበረ ሰው ለ ዓመት ቢዝነሳቸው ወይ ስራቸው በባነው ነገር ላይ ግን የመጀመሪያ ትርፍ አገኙ በጣም በሚሊዮኖች የሚቆጠሩ የለነሱ ሲከፋፈል በጣም ትንሽ የሚባል ማለት ነው እንደ አንድ ቴክኖሎጂ ካምፓኒ ማለት ነው ከዛ በኋላ ግን እነዚህ ሞዴል ቱ የሚለውን ሌሎችንም ማስተዋወቅ በደ ማርኬት ማድረግ ለአካባቢ ያለውን ነገር ሊሰሩ የሚችሉ ነገሮችን በሙል ሲሰራ ሁለት ሺ አስራ አምስት ላይ በተቻለ ሶስተኛው ሞዴል የሚባለው ለማምጣት ደግሞ ታሰበ ይሄኛውም ደግሞ ዋጋው ቀንሶ አሁንም ሰዎችን ለመሳብ ነው ሀሳቡ አሁንም ማለት ነው እና እሱም የተሳካ ቢዝነስ ነበረ ግን እንዳልኩት እስከ 2015 ድረስ በቃ በጣም ቢሄዱ እስከ 50 እስከ ሚሊዮን ነው ትርፋቸው ማለት ያን ያህል የሚያንቀሳቀስ ነገር ሆኖ አልተገኘም ላይ አሁንም ሼሮችን በደንብ መሸጥ ሁለተኛ ዙር ማለት ነው መሸጥና ስማቸውን ከተስላ ሞተርስ ወደ ተስላ ቀየሩ ግን ሞዴል 3 የተባለው ያን ላይ ትርፋማ ሆነ እና በቃ በተሻለ አቅም ከሰባ ሺህ በላይ በታች የሰጧቸው ወደ ሁለት መቶ ሺህ የሚሆኑ መኪኖችን መሸጥ ቻሉ ማለት ነው ለዓለም አቀፉ ገበያ በጣም አሪፍም የተሳካም ጊዜ ነበር ማለት ነው ከዛ በኋላ ግን በጣም ከፍ ዝቅ የሚል ቢዝነስ ነው ይሄኛው ሰዎች ፍላጎቱ ይሰውታል ሞዴሎችን ባዩ ቁጥር ሊሰቧቸውም ላይስቧቸውም ይችላሉ

ያጣው ማለት ነው ያኔ ወደ 22 ቢሊዮን አካባቢ ነበር ወዝ የሚያደረገው ወይ ደግሞ አጠቃላይ መጠኑ ማለት ነው ከዛ በኋላ ግን አሁን እንዳልኩት ሞዴሎች መታወቅ ጀመሩ ሼሮችን ደግሞ በየሳምንቱ በብዛት በጣም ከትንሽ ዋጋ እስከሚባለው ይሄ በ420 ዶላር አንድ ሼር እስከማግኘት የለም በሱ ድረስ በደ መስራት ተጀመረ ማለት ነው ከዛ በኋላ ግን በጣም የተስፈነጠረበት የሚባለው የሳይበር ትራኩ መተዋወቅ ነው ከአንድ ዓመት አካባቢ በፊት ማለት ነው እንደም ቅድም ስትሉት ነበር አለ በጣም በአንድ ጊዜ ውስጥ ነው የተወረወረው እና በቃ ያች የወር አንደኛ ሺህ ዶላር በታች ይሸጣል የተባለበት ነው ወደ አርባ እንደዚህ በሚያወጣ ገንዘብ ሳይበር ሳይፋይ ለሆነ ነገር ብቻ ሳይንስ ፊክሽን ላይ እንዳለው መኪኖች ለየት ያለ ነው ግን በቃ በጣም ስድስት ኪሎ ሜትር ድረስ ቻርጅ መሄድ ይችላል ብቻ መኪና ለሚወዱ ሰዎች በጣም የሚያጓጉ አይነት ነገር ነው ከመኪና የቀረቡ ጥቅማ ጥቅሞች ማለት ነው እና እንደውም ያቺ መስኮት የተሰበረችውም ትንሽ አንገጫቸው ነበረ የሺሩም ዋጋ እንደ ሙከራ ሲታይ መስታወቱ አይሰበርም በሚል ነበረ በመዱሻ ሄዶ ሲሉት እና እንደውም ግን እሱም ሳያካብድ ብዙ ያው አለፈው እንደውም ቪዲዮ ላይ ያን ያህልም አይደነግጥም ግን አለፈው የሆነ ያህል ቀንሶ ነበር ወደ ሁለት ፐርሰንት የሚሆን ሽን ከዛ በኋላ ግን ሰዎች በአንድ ሳምንት ጊዜ ውስጥ ወደ እነሱ ባሉት ሁለት መቶ ሺ የሚሆን ትእዛዝ ደርሶናል ነው የሚሉት ያንን መኪና የሚፈልጉ ሰዎች ማለት ነው እና ሲታይ በቃ የሰው ፍላጎትም እንዲያል ሄደ ከዛ በኋላ ማርኬት ሼሩ የአክሲዮን ዋጋው የተስላ በአራት መቶ ያ የጀመረው በየፐርሰንቱ እየጨመረ በየፐርሰንቱ እየጨመረ እንግዲህ እስከሮ ማተርስ በአንድ ምሽል አስራ በመቶ አደገለት አጠቃላይ በአንድ ምሽት ብቻ ማለት ነው ግን እያደገ ሄዶ የዛሬ ሁለት ዓመት 22 ሚሊዮን አካባቢ ዋጋ የነበረው ሰው ሁለት ዓመት ጊዜ ውስጥ ወደ 187 እና የዓለማችን ቁጥር አንድ ቢሊዮነርነት ሄደ ማለት ነው እና አሳቡ የመኪኖቹ ዋጋ ነው በቃ ሰው ፍላጎት ና ሄዳሉ የሚለው የለም ከሁን በኋላ እሱ ነው እና እንደውም እሷ ግን የዚህ የኤሌክትሪክ መኪኖች ሀሳብም ሰዎች የተቀበሉበት ብዙ መንግስታትም ብዙ ድጋፍ ያደረጉበት በተለያዩ ሀገራት ከታክስ ጀምሮ እስከ የመኪና ማቆሚያ ቦታዎችን በጣም በቅናሽ እና በነጻ እስከ መፍቀድ ድረስ ከአካባቢ ብክለት ጋርም ተያይዞ ከሌሎች ከብዙ ነገሮች ጋር ተያይዞ ድጋፍ ማድረጉ ቴስላም ብቻ ሲሆን አጠቃላይ አሁኑ ብዙዎች ኩባንያዎች ትልቆቹ የመኪና ምራቾች የኤሌክትሪክ መኪኖችን እያመረቱ ነው እኛም ሀገር የኤሌክትሪክ መኪኖች እየተመረቱ ነው ስለዚህ ያው የተለመደ ይሆናል ከጥቂት አመታት በኋላ አይደለም ስለዚህ ያያም ፈጥሮለታል። ሌሎችም ብዙ ትልልቅ ባለሀብቶችም ሊፈጠሩ ይችላሉ የምናያቸው በትክክል